በአሁኑ ጊዜ በሁሉም ክልሎች የእርሻ መሬት እጥረት በከፍተኛ ደረጃ የሚስተዋል መሆኑ ተገለጸ። የነፍስ ወከፍ የእርሻ መሬት ይዞታ መጠን ከጊዜ ወደ ጊዜ እየቀነሰ መምጣቱን ጥናቶች አረጋግጠዋል። የዚህ ችግር ዋነኛ ሰለባዎች ደግሞ ገና ወደ ስራ ዓለም የሚገቡ ወጣቶች ናቸው ተብሏል። አቢ ፍቃዱ ተጨማሪ አላት። የመሬት አጠቃቀምና የምግብ ዋስትና በኢትዮጵያ በሚረሰ ጉዳይ በአዲስ አበባ ውይይት ተደርጓል። በተለይም የመሬት አልባ ሁኔታና የወጣቶች ችግር አሁንም ከጊዜ ወደ ጊዜ እየጨመሩ የመጡ አሳሳቢ ጉዳዮች መሆናቸው ይህንን በመረዳት ፎረም ፎር ሶሻል ስተዲስ የተባለ ተቋም ከሚመለከታቸው አካላት ጋር በርዕሰ ጉዳዩ ዙሪያ ምክክር አድርጓል። በክልሎች የእርሻ መሬት እጥረት በከፍተኛ ደረጃ የሚስተዋል ሲሆን የነፍስ ወከፍ የእርሻ መሬት መጠንም ከዓመት ወደ ዓመት እየቀነሰ እንደመጣ በመድረኩ ተነስቷል። ይህም በሀገሪቱ የተለያዩ ችግሮች እንዲሰፍኑ አድርጓል ተብሏል። በተለይም ወጣቶችን ለስደት መዳረጉን ነው የመሬት ምርምር ባለሙያው አቶ ደሳለኝ ረሃመቶ የተናገሩት። ወጣቶች ለፍልሰት የሚዳርጋቸው የስራ አጥነት ነው። በቂ ስራ አለማግኘት፣ ስራውም ደግሞ አመርቂ ያለመሆን፣ በዛ ስራ ተመስርተው ራሳቸውን ማስተዳደር ይችላሉ ወይ፣ ቤተሰቦቻቸውን ማስተዳደር ይችላሉ ወይ የሚለው ጥያቄ፣ እነዚህ ጥያቄዎች ናቸው። እንግዲህ መፍትሄ እንፈልግ ተብሎ እንደው ዝርዝር ሳንገባ ለማለት የምንችለው የወጣቶች ስራ እንዲያገኙ መደረግ አለበት። አመርቂ ስራ እንዲያገኙ መደረግ አለበት። ያ እስካልሆነ ድረስ፣ ስራ አጥነት እስከበዛ ድረስ ለኑሮ ሲሉ ችግር ውስጥ መግባታቸው አይቀርም ነው። የመሬት ችግር በኢትዮጵያ በነበሩ መንግስታት የነበረ ቢሆንም አሁን ባለው መንግስት ከ2006 እስከ 2007 ዓ.ም ባሉት ጊዜያት በዘመናዊ መልክ መሬትን በይዞታ ማረጋገጫ ለህብረተሰቡ በመስጠት ለውጥ የታየበት እንደሆነ በመድረኩ ተገልጿል። ይሁን እንጂ አሁንም የመሬት አልባነት ችግር ጎልቶ እየወጣ መሆኑና በርካታ ጥያቄዎች እንዳልተመለሱ በመድረኩ ተጠቅሷል። ይህ በአነስተኛ የእርሻ ይዞታ ላይ ያለው የህዝብ ብዛት እየጨመረ ሲሄድ በነፍስ ወከፍ የሚያዘው መሬት እያነሰ ይሄዳል ማለት ነው። በዚህ በመሬት እጥረት ጥበት ምክንያት በመሬት ጥበት ምክንያት መታረስ የማይገባቸው መሬቶች፣ ለእርሻ የማይሆኑ መሬቶች እየተሰጡ እየታረሱ ናቸው። የግጦሽ መሬት፣ ተዳፋት ያለው የመሬቶች ለደን መሆን የነበረባቸው መሬቶች እና ምናልባትም ለአካባቢው ደህንነት ሲባል በመታረስ የሌለባቸው መሬቶች እነዚህ እየታረሱ ናቸው። በዚህም ምክንያት የመሬት የአፈር መሸርሸር፣ የውሃ መድረቅ፣ ወንዞች እየደረቁ ናቸው። እንግዲህ ከዚህ ጋር ማሰብ ያለብን የአየር ንብረት ለውጥም አስተዋጽኦ እንዴት እንደሚያደርግ ግንዛቤ ውስጥ ማስገባት አለብን ማለት ነው። በተለይም ከ20 እስከ 38 በመቶ የሚሆኑ በገጠር ያሉ ወጣቶች መሬት አልባ መሆናቸው የተጠቆመ ሲሆን ከዚህ ጋር ተያይዞ ከፍተኛ ቁጥር ያለው ወጣት እንዲሰደድ ምክንያት እንደሆነ ነው አቶ ደሳለኝ ያስረዱት። በአንዱም ችግር ምን መሰለሽ፣ ይሄ የተወሳሰበ መሆኑ ነገር ከሀገር ውጭ መሄድ ውጤታማ መሆን ይቻላል፣ ብዙ ገንዘብ ማግኘት ይቻላል፣ ብዙ አይነት ንብረትን ማፍራት ይቻላል የሚል አመለካከት አለ። ሁልጊዜ ያልታየ ቦታ ሁልጊዜ ይደነቃል። እዚህ ሀገር አሁን በመለስተኛ ደረጃ ትንሽ ስራ እንዲያገኙ ሲደረግ አንዳንዶቹ ይሄንን ስራ አይፈልጉትም። ከዛ የሚያገኙት ገቢ ትንሽ ነው። በዛች ለመተዳደር አይችሉም። ከዚህ ወደ ውጭ ፈልሶ ከመቶ አንድ ወይ ሁለት ናቸው ውጤታማ የሚሆኑት። አንዱ ውጤታማ ሆኖ ሲመጣ ብዙ ገንዘብ ይዞ መጣ፣ ቤት ሰራ፣ እንደዚህ አይነት ንብረት አፈራ፣ ቤተሰቡን ወደ ተሻለ አደረገ የሚባለው ወሬ ይነዛል።
ያ ከኃይለኛ እንትን ነው መሳሪያ ነው። Forum for Social Studies በኢትዮጵያ ዋና ዋና ጉዳዮች ላይ የምክክር መድረክ የሚያዘጋጅ ሲሆን በክልሎች 3 በፌደራል ደረጃ ደግሞ 6 ሀገር አቀፍ ህዝባዊ ውይይቶችን በተለይ በመሬት አጠቃቀምና የምግብ ዋስትናን በተመለከተ በዘርፉ ከሚመለከታቸው ምሁራን ጋር ውይይት በማድረግ ችግሮች ተለይተው እንዲወጡ መምከሩት ሰምቷል።